ባለፉት ሁለት አመታት በኢትዮጵያ የተፈጠረው ፖለቲካዊ አመፅ የዲሞክራሲ ሽግግሩን ሊያደናቅፉ ይችላሉ ሲል አለም አቀፉ ፎሪን ፖሊሲ መጽሄት አስነበበ መጽሄቱ ባለፉት ሁለት አመታት ፖለቲካዊ የሴራ ግድያ በሚል ካስቀመጣቸው ግድያዎች የጀኔራል ሰአረ መኮነ ና የአማራ ክልል መሪዎች ግድያ የታላቅ ወዳሴ ግድብ ስራ አስኪያጅ ኢንጂነር እስመኛው በቀለ የሰኔ 16ቱ የቦምብ ፍንዳታ እንዲሁም የአርቲስት ሀጫሉን ግድያ አካቷል ይህም ባለፉት ሁለት አመታት የተፈጠረው ግድያና ቀውስ እንደ አውሮፓውያን አጣጠር 974 በአጼ ኃይለ ስላሴ ና የደርግ ዘመነ መንግስት እንደነበረው የነጭና የቀይ ሽብር ድርጊት ጋር አነጻጽሮታል ሀገሪቱ ከመበታት እንድትድና የፈጸሙት ፖለቲካዊ ግድያዎች ሙሉ በሙሉ በገለልተኛ ወገን ማጣራት እንዳለበት እንዲሁም የፖለቲካ መጹ በእውነተኛ እርቅና ሰላም እንዲፈ ሲያሳታ ምክር ሀሳቡን አስቀምጧል ሰለሞን ንጉስ በትንታኔ ተመልክቶታል ህይወታቸው ያለፈ ጥቂት ሰዎች ና የቆሰሉ ሰዎች አሉ ምንወደውን ምናከብረውን ጠቅላይ ታማጆርሹም መሰል ጥቃት ተፈጽሞበታል አጫሎ ንዴሳን ሰዎች በጥይት በመምታት ህይወቱን ባለፉት ሁለት ዓመታት ተኩል ገደማ በኢትዮጵያ የተፈጸሙ ፖለቲካዊ ግድያዎች ዙሪያ የሚያጠነጥነው በቶም ጋድርንና ልዑል ስጢፋኖስ የተጻፈው በዓለም አቀፉ መጽሔት ፎሬን ፖሊሲ በኢትዮጵያ የተፈተረው ፖለቲካዊ ቀውስ የዲሞክራሲ ሽግሩን ሊያደናቀፍ ይችላል ሲል በርዕሰ አንቀጹ ይጀምራል ይህም በሀገሪቱ የሚደረጉ በርካታ የግድያ ድርጊቶች የሀገሪቱን መረጋጋት አደጋ ላይ የሚጥልና የእርስ በርስ ጥርጣሬዎችን ማፍራቱም እንዲሁ የኢትዮጵያ መከላከያ ሰራዊት ኢታማጆር ሹም ጄራልስ አረመኮንን ባለቤት ኮሎኔል ጽጌ አለማየው ሁሴን 15 2011 ዓ ምት ወደ ሶስት ሰዓት ገድማ ጄራሉ ከምድራ ቤታቸው በጠባቂያቸው በተገደሉበት ወቅት ከስፍራው እንደነበረች ና ጄኔራሉ በተገደሉበት በዚያ ምሽት ስለ ግድያው ከባለቤታቸው ጽጌ ለማዩ በላይ የሚያውቅ እንደሌለ መጽሄቱ ያትታል ጄኔራል ሳረ ጀርባው ነው የሰጠው ለሱ ጀርባው ሰጥቶ ነው ስልክ እያወራ ያለው በዚህ የመጣ መሆን የሚያመለክት ምን ብን ነው ሳረ እንደዚህ እያወራለው የመጀመሪያ ጥይት የተመታው እዚህ ነው እዚህ እዚህ ናቸው ሙሉ በሙሉ በተለይ ሳሬ ከአስር በላይ ጥይት ነው ሳምባው ላይ አንጎቱ ላይ እንዳይድን ተደግሮ ነው በግፍ የተገደለው ሳ ቢሆንም በፍርድ ቤት ሂደቱ ምስክር እንዲሰጡ እንዳልተጠየቀችና እንዲሁም እሷን ጨምሮ ቤተሰቦቹ ችሎቱን እንዲሳተፉ እንዳልተፈቀደላቸው ያስነብባል ይህም ብቻ አይደለም ስለ ፍትህ ጉዳዩና ስለ ምርመራው ሂደት ከጠቅላይ አቃቢ ህጉ ከፌዴራል ፖሊስ ኮሚሽነር ብሎ ከጠቅላይ ሚኒስትሩ ጋር ለመነጋገር ያደረጉት ጥረት አለመሳካቱን ጨምሮ አስነብቧል መጽሄቱ በዚህ ብቻ አላበቃም ባለፉት ሁለት ዓመታት ፖለቲካዊ ግድያዎች በሀገሪቱ በተደ ጋጋሚ መፈጸሙ ያወሳል መጽሄቱ ይህም በሀገሪቱ የዲሞክራሲ ሽግግር ከፈረሱ ጋሪው እንዲሉ ወደኋላ እንደሚጎተው ያወሳል ይህም ሀገሪቱን ወደ መበታትን አደጋ ሊያጋረጥ እንደሚችል እንደሚያመለክት ነው ያስነበበው ሌላኛው ዶክተር አብይ አህመድ ወደ ስልጣን ከመጡ ብዙም ሳይቆይ በአዲስ አበባ መስቀል አደባባይ በተወረወረ የእጅ ቦምብ ሁለት ሰዎች ሲገደሉ በርካቶች ደግሞ ቆስለዋል ከሁለት ወራት በኋላም የህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለም በተመሳሳይ በመስቀል አደባባይ በመኪናቸው ውስጥ ሙተው ተገኙ የፖሊስ የምርመራ ደግሞ ራሳቸው አጥፍተው እንደሞቱ ቢገልጽም አብዛኞቹ ያልተስማሙበት ጉዳይ ሆናለተ የፖለቲካ ግድያዎች አሁንም እየተበራከቱ እንዲሄዱ የሚገልጹ መጽሄቱ በተመሳሳይ ወርሐሴኔ ታዋቂው ዘፋኝና የኦሮሞ ተወላጅ አክቲቪስት ሀጫሉ እንዴሳ መገደሉ ያትታል መጽሄቱ በዚህ ምክንያት ከ166 ሰዎች በላይ ሲገደሉ ዘጠኝ ሺህ ሰዎች ደግሞ ወደ ዘብጥያ መወርወራቸው ይጠቅሳል መጽሄቱ አያይዞም ከንቲባዎች የጸጥታ ኃይሎችና የተቃዋሚ ፖለቲከኞች ጨምሮ በርካታ ባለስልጣናት መገዳላቸው መጽሄቱ ይዘክራል አጫሉ ሁንዴሳ ከመሞቱ ከሳምንታት በፊት የቡራዩ ከተማ የፖሊስ ኮሚሽነር መገደላቸውን እንዲሁ በግድያው የኦሮሞ ነጻነት ግንባርና የኦሮሞ ተቃዋሚዎች መንግስት ተጠያቂ አድርገዋል ሲል ያጣቅሳል ሌላኛው ሰኔ 15 2011 ዓ ምት በአማራ ክልል በተመሳሳይ የአማራ ክልል የጸጥታ ኃላፊ የሆኑት ብርጋዴል ጀራል አሳምነው ጽጌን ጨምሮ የክልሉ ፕሬዚዳንት ሌሎች ባለስልጣናትም መገደላቸው እንዲሁ ያትታል በዚያ ምሽት ታዲያ የአዲስ አበባው ግድያና የአማራ ክልል ግድያ ትስስር እንዳላቸው በመንግስት በኩል እንደተገለጸ ያስታወሰው ይህም አብይ አህመድ በቴሌቪዥን መስኮት ቀርቦ በመቶዎች የሚቆጠሩ ድርጊቱን የመሩና ያስተባብሩ ይዘናል የተጠረጠሩ ሰዎች ከውጪ በከፍተኛ ሁኔታ እየታገዙ ስልጠና የወሰዱ ናቸው ማለታቸው ያስታወሰው በሚቀጥሉት ወራቶች ግን ሁሉም በሚቻልበት ሁኔታ ከእስር መፈታታቸው መጽሄቱ ያብራራል የጀራል ሰአረ ገዳይ ብቻ እስር ውስጥ እንዳለ አስታውሶም ይህም የጀራሉ ባለቤት ምንም ፍትህ አልተሰራ ማለታቸው አያይዟል በ2010 ዓ ም የኢትዮጵያ ህዝባዊ አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ በዲሞክራሲያዊ ሽግግር አብይ አህመድን ወደ ስልጣን ይዞ ሲመጣም ሀገሪቱ ወደ ዲሞክራሲያዊ ሽግግር ያሳልጣል ተብሎ ተስፋ ይጣለበት ቢሆንም ለዚህም በሾች የሚቆጠሩ የፖለቲካ እስረኞች ተፈተዋል ኦነግን ጨምሮ በስደት ያሉ ተቋሚ ፓርቲዎች ወደ ሀገር ቤት ገብተዋል የምርጫ ቦርድን ጨምሮ የፍት ተቋማት ነፃና ገለልተኛ ሆኖ እንዲቋቋሙ ተስፋ ቢጣልም ለዚሁ ተስፋውም ዶክተር አብይ አህመድ ከአንድ ዓመት በኋላ የኖቤል ሽልማት መውሰዳቸው ያስታወሰው መጽሄቱ ባለፉት ሁለት ዓመታት የተፈጸሙ ፖለቲካዊ ግድያዎች ግን እንደ አውሮፓውያን አቆጣጠር በ1974 ሁለት ዓመተ ምት በአጼ ኃይለ በዘመነ ደርግ የነበረውን የቀይና የነጭ ሽብር ጋር የሚያመሳስሉ በርካታ አሁነቶች መኖራቸው አነጻጽሯል በተለይም የውቁ አርቲስት አጫሉ እንዴት ግድያ በኦነግ የተፈጸመ እንደሆነ መንግሥት ቢያላክክም የኦሮሞ ተቃዋሚዎች ደግሞ ጉዳዩ መንግሥት ስለመፈጸሙ የጠቀሰው ሪፖርቱ ከአርቲስቱ ግድያ በኋላ ሰኔ 15 2010 ዓ ም ከአማራ ክልል የመፈቀለ መንግሥት ሙከራ ተደረገ ብለው ዶክተር አብይ አህመድ በቴሌቪዥን መለዮ ለብሰው እንደተናገሩት ሁሉ ከግድያው ከተወሰኑ ቀናት በኋላ እንዲሁ ጉዳዩን ከአባይ ግድ ሁኔታ ላይ አያይዞ ግድያውን የውጭና የውስጥ ኃይሎች በጥምረት የፈጠሩት ነው ማለታቸውና እንዲሁ የኦሮሚያ ክልል ርዕሰ መስታደር አቶ ሽመሊስ አብዲሳ በቴሌቪዥን ባደረጉት ንግግር ድርጊቱ የፈጸሙት ያጡትን ስልጣን መልሰው ለማግኘት ነው በማለት ከፍርድ ሂደቱ በፊት የትግራይ ፖለቲካ ኃይሎች ማለትም የህወሀት እጅ ስለመኖሩ መናገራቸው በሌላ ወገን እንደ ጠቅላይ አቃቤ ህግ መግለጫ ከሆነ ደግሞ በጉዳዩ ተጠርጠ ጣሪዎች ስለመያዙና ከኦሮሞ ነጻነት ግንባር ትእዛዝ የወሰዱ ናቸው የሚል የተምታቱ የአደባባይ መግለጫዎች የሚያሳዩት መጣረሶች በሰፊው አትታል መጽሄቱ በሀገሪቱ ባለፉት ሁለት ዓመታት የተፈጸሙ ፖለቲካዊ ግድያዎች በርካታ ጉዳዮችን እንደሚያሳይ አብራራው መጽሄቱ የሀገሪቱ የመንግስት አቅም ማነስ የፍትህ ተቋማት የምርመራ አቅምና ገለልተኝነት መላላት በሌላ ወገን ገዢው ፓርቲ የሚቆጣጠረው መገናኛ ብዙሀን የመንግስት ፖለቲካዊ አጀንዳ ማስተላለፊያ ብቻ ከመሆን ባሻገርና የፖለቲካ ወገንተኝነት የሚያሳዩ ዶኩመንተሪዎችን ከመዘገብ በቀር ሌሎች ጉዳዮች የሚመረምርበትን ጉዳይ እንደማይስተዋልና እኒህና ሌሎች ጉዳዮችን ያብራራው ፎሬን ፖሊሲ መጽሄት በሀገሪቱ ባለፉት ዓመታት የተፈጸሙ ዋና ዋና ግድያዎች ላይ የሚመረምርና የሚያጣራ ሙሉ በሙሉ ገለልተኛ ኮሚሽን ሊኖርና ሊያጣራ እንደሚገባና የፍት መጓደልን ለመቅረፍ ሀገሪቱን ከመበታተን ለመታደግ ሰፊ የሆነና እውነተኛ የእርቅ ሂደት መቋቋም አለበት ሲል ምክር ሀሳቡን ፎሬን ፖሊሲ የተሰኘ አለም አቀፍ መጽሔት